ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ አላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቅ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን። በዌስተርን ዩኒየን፣ በደሃብሺል፣ በመኒግራም ማስተርካርድን ጨምሮ ከአስር በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ፣ የሕዝብ ባንክ። እንደምን አመሻችሁ ክብራን ተመልካቾቻችን። አሁን ደግሞ ወደ ሳቱ የቢዝነስ ዘገባዎች ነው የምናመራው። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። የቢዝነስ ዘገባ ስፖንሰራችን ሮሚያ ባንክ ነው። ከልብ እናመሰግናለን። የዘመን መለወጫ በዓልን ምክንያት በማድረግ ለህብረተሰቡ ምርቶችን በተመጣጣኝ ዋጋ የሚቀርቡባቸው ባዛሮች መከፈታቸውን የኦሮሚያ ክልል ንግድ ቢሮ ገለጸ። በኦሮሚያ ክልል ባሉ ከተሞች የእሁድ ገበያዎችና ባዛሮች መከፈታቸውን የገለጹት የክልሉ ንግድ ቢሮ ኃላፊ መሰረት አሰፋ በዋናነት የአትክልትና ፍራፍሬ፣ የሰብል እህሎች፣ የምግብ ዘይትና የኢንዱስትሪ ምርቶች መቅረባቸውን ተናግረዋል። በአዲስ አበባ ከተማ በተመረጡ ሶስት ቦታዎች ቢሮ ያዘጋጀው የንግድ ባዛርና ኤግዚቢሽን ለከተማዋ ነዋሪ ምርቶችን እንደሚያቀርቡም ተናግረዋል። የኦሮሚያ ንግድ ቢሮ አዲስ ዓመትን በማስመልከት የተለያዩ ምርቶችን በሰንደይ ማርኬትና በባዛር እና ኤግዚቢሽን እያቀረበ ይገኛል። በመላው ኦሮሚያ ወደ 391 የሚሆኑ የእሁድና ቅዳሜ ገበያን ለ10 ተከታታይ ቀናት እስከ በዓል እንዲያቀርቡ ወደ 50 በላይ ወይም 55 የሚሆኑ ባዛርና ኤግዚቢሽኖችን ደግሞ በሁሉም የኦሮሚያ ከተሞችና አዲስ አበባ አቅርቧል። በተለይም ደግሞ አዲስ አበባ ላይ በሶስት ትልልቅ ቦታዎች ባዛርና ኤግዚቢሽን አዘጋጅቷል። በሳር ቤት፣ ሳሪስና ቦሌ 24 በሚባሉ አካባቢዎች የተለያዩ ምርቶችን አቅርበናል። በተለይ የአዲስ አበባ ሕዝብ ይህንን ምርት በቅርበት ማግኘት ይችላል። በሁሉም ምርት ላይ ከሌላ ቦታ ላይ ቅናሽ አለው። በባዛሮች የሚከናወን ግብይት ከመደበኛ ግብይት የተሻለ ዋጋ ያለው መሆኑን ኃላፊዋ አንስተዋል። ያለ አግባብ የሚደረግ የዋጋ ጭማሪ ለመከላከል ከሚመለከታቸው ባለድርሻ አካላት ጋርም በቅንጅት እየተሰራ ነው ብለዋል። እንደ ሪፖርተራችን አገርነሽ አየልኝ ዘገባ ህብረተሰቡ የዋጋ ንረትን ለመከላከል የሚያደርገውን ጥረት እንዲያግዝም ኃላፊዋ ጥሪ አቅርበዋል። በማክሮ ኢኮኖሚ ማሻሻያን ተከትሎ አንዳንድ ህገወጥ ነጋዴዎች ሲያደርጉ የነበረውን አላግባብ ምርት መደበቅ፣ ያላግባብ ዋጋ መጨመርን ለማስተካከል እርምጃዎች ሲወሰዱ ነበር። የግንዛቤ ማስጨበጫ ስራን በሰፊው ሰርተናል። ከአዲስ አበባ ከተማ ጋርም በቅንጅት ስንሰራ ነበር። ስለዚህ ህዝቡ ተረጋግቶ በዓሉን ማሳለፍ አለበት። አንደኛ ነጋዴው ጥሩ ስነ ምግባር ያላቸውና የህዝቡን እሴት ተላብሰው በመጀመሪያው ዋጋ የሚሸጡ አብዛኛው ነጋዴ ያለ 2%ና 3% የማይሆን ነጋዴ ደግሞ በዚህ በአቋራጭ በመክበር በሚሄዱት ላይ አሁንም አስፈላጊ ቁጥጥርና እርምጃ ይወሰዳል። ለአዲስ ዓመት የሚያስፈልጉ ምርቶች በአዲስ አበባ በሚገኙ የእሁድ ገበያዎችና የከተማ አስተዳደሩ ባቋቋማቸው የገበያ ማዕከላት በተመጣጣኝ ዋጋ መቅረባቸውን ነጋዴዎችና ሸማቾች ገለጹ። በስፍራዎቹ የበዓሉ ግብይት ከነሐሴ 27 እስከ ጳጉሜ 5 እንደሚከናወንም የአዲስ አበባ ንግድ ቢሮ አስታውቋል። አገርነሽ አየልኝ ተጨማሪ አላት። በአዲስ አበባ ከተማ ተዘዋውረን በተመለከትናቸው የገበያ ማዕከላትና የእሁድ ገበያዎች ያገኘናቸው ሸማቾች የተለያዩ ምርቶችን በተመጣጣኝ ዋጋ ማግኘታቸውን ነግረውናል። ውጪ አሁን ሽንኩርት 110 115 ይላሉ፣ እዚህ 95። ካሮት ደግሞ ውጪ ላይ 70 60 ይላሉ፣ 50 ብር ነው። እዚህ በጣም ቅናሽ አለው፣ ለውጥ አለው። ሽንኩርት ውጪ ላይ 110 ነው፣ እዚህ 95 ይላሉ። ደረቅ ሽንኩርት ነው፣ ምንም አይል፣ ቆንጆ ነው። ዛሬ ጥቅል ጎመን ውጭ ላይ 30 ብር ነው፣ እዚህ 20 ብር ነው። ይሁን ደህና ነው፣ አሪፍ ነው። ቲማቲምም ሽንኩርትም ቀይ ስርም ሁሉም ነገር ገዝቻለሁ። ግን ደግሞ ከሌላው አንጻር ስታይ በጣም አሪፍ ነው። 15 ብር 20 ብር ልዩነት አለው እዚህ ጋር። ለእኛ ደግሞ ሁሉም ያው እንደምታየው ሩጡ ነዋሪም ስለሆነ ያለው ነገር ለእኔ አሪፍ። ምርቶቻቸውን ይዘው ቀረቡ ነጋዴዎች በመክላቸው የተመቻቸላቸውን እድል ተጠቅመው ለሸማቹ በተመጣጣኝ ዋጋ እያቀረቡ መሆናቸውን ይገልጻሉ። ዛሬ እንደጀመር ነው ደስ ይላል። በጣም እየሰራ ነው ከጠዋት ጀምሮ።
የገዙ ነው እንግዲህ ያው እቺ ሰዓት ውስጥ ይቃም ያስገባን ስለሆነ ገና ደግሞ ሚገባም አለ ሊነግ እኔ አይቻለሁ ሱቅም አይቻለሁ ብዙ ሊነት አለው ብዬ ነው ማስበው እንግዲህ ያው ቦታውም ከነጫ ከመሆኑ አንጻር ያው ብዙ ተሳታፊም ከመኖር አንጻር ተማታይ ነው አንደኛ ደግሞ መንግስት በሚያቀርብልን ዋጋ ነው እየሸጥን ያለ ነው ቲማቲም አሁን ከኛ ጋር እየሸጥን ያለ ነው አሁን 55 ብር ነው እየሸጥን ያለ ያው ከሱቁ ከመንግስት 75 እና 70 ብር ነው እየተሸጠ ያለ ሽንኩርትን ስንወስድ ደግሞ 85 ብር ነው እየሸጥን ያለ ነው ከዚህ እዚህ ልዩነት አለው ብዙ ዲፈረንት አለው ጣጆቹ በጣም ቆንጆ ናቸው ከአንድ ሊትር መካከለኛ አለ ደጋ አለ ደረቅ አለ ደረቁ በማርተልሶ ምናምን መካከለኛ ሲሆን ቆንጆ ይሆናል ማለት ነው ለስለስ ይላል እና ዋጋው አንድ ሊትር በአስተያየት ዋጋ ነው ሳንዴ ማርኬት ስለሆነ በአስተያየት ዋጋ ነው 150 ብር አንድ ሊትር ማለት ነው 2 ሊትር 300 ብር 5 ሊትር 750 ማሮችም አሉ ከ400 ጀምሮ እስከ 600 ድረስ አሉ እንደየ ደረጃቸው ማለት ነው የጎጃም አለ የቦንጋ አለ ቆንጆ ማር አለ ገበያው ያው ሀሪፍ ነው እንቅስቀሳው በአል እየመጣ ስለሆነ በአል ጠጋሲል እንቅስቀሳው ሀሪፍ ሆና በአዲስ አበባ ከተማ መጪውን የዘመን መለወጫ በአል ምክንያት በማድረግ ሰፋፊ ባዛሮች መከፈታቸውን ያነሱት የከተማዋ ንግድ ቢሮ ኃላፊ ሀቢባ ሲራጅ ባዛሮቹ ከነሐሴ 27 እስከ ጳጉሜ 5 ቅዳሜና እሁድን ጨምሮ በአምስቱ የሥራ ቀናት ግብይት እንደሚካሄድባቸው ገልጸዋል። ከነሐሴ 27 እስከ ጳጉሜ 5 የሚቆይ ሰፋፊ ባዛሮችን አዘጋጅተናል። በአሉ በፊት ቅዳሜና እሁድ ነው የእሁድ ገበያን የምናመቻቸው። አሁን ግን ለተከታታይ 10 ቀን በ193ቱ የእሁድ ገበያ ማዕከል ላይ ምርቶች በስፋት እያቀረብን እንገኛለን ማለት ነው። በእነዚህ ግብይት ማዕከላት የሚቀርቡ ምርቶች በቀጣይ ቀናት እንደሚጨምርና ግብይቱም ይበልጥ ደማቅ እንደሚሆን ተዘዋውረን ያነጋገርናቸው ሸማቾች ገልጸውልናል። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ106 ብር ከ36 ሳንቲም እየተገዛ በ118 ብር ከ06 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ73 ዶላር፣ በኒውዮርክ ገበያ ደግሞ በ69 ዶላር እየተሸጠ ነው። ሌሎቹን መረጃዎች ተከታትለን እንመለስ። ለሰዓቱ ያዝነው የቢዝነስ ዘገባ ይሄው ነበር። በሰላም እደሩ።